እንግዲህ እንደምትመለከቱት ገበያውን እየቀኘን ነው። በጣም ተወዷል። ብዙ ገበያ የለም ነው የሚሉት ነጋዴዎች። እስኪ ያለውን ነገር አብረን እናያለን። አብራችሁን ቆዩ። ስንት ነው ፈንድሻ? ስንት ነው ፈንድሻ? 30 ይሄ እንዴት እንደሚፈነዳ ነው? አረ ይሄ ነው ሶራ አልጠወለገም? አልጠወለገም? ሶንተ ወስዶት ነው እንጂ ተርፈናል። ይሄ ምን ስንት ነው? አሁን እሱ ስንት ኪሎ ነው? ይሄ ነው ምን ነው? እኮ ስንት ነው? ሩ 30 ደህና ነው። ገበያው እንዴት ነው? ሰው እያረደ ነው መደም? ለሽንኩርት ነው ለደሮ ነው ብዙ ሰው የሚወስደው? ያው ለደሮ ነው። አይዞን እንኳን አደረሰዎት ብለናል። ሙዝ እንዴት ነው? በበዓል የሚገዛለ ብዙ ሰው እ አሪፍ ነው ገበያ? ደሮ ስንት ነው? ስንት ነች ይቺ? ይሄ አሁን ትልቅ የሚባለው ነው? ከዚህ በላይ የለም? ኪሎ ስንት ገባ ሽንኩርት? ስንት ነው ኪሎ? አሁን በበዓል ቀነሰ ወይስ እንዴት ነው? አሁን ስንት ገባ? ስንት ነች ይቺ? ታምራለች። ስንት ነች ዋጋዋ? 400 ብር መጨረሻ ዋጋዋ ነው? 350 መጨረሻው። ፈረንጅ ናቸው እነዚህ? ቅልቅል ማለት ነው። አይ ይሄ በጣም ይዟል። ስንት ነው? ይዟል። ይሄ ይዟል። አሁን ይሄን ነጠላ ዶሮ ብዙ ሰው ይገዛል እንዴ? ግን ብዙ ሰው ድምድም ነው የሚወደዋል ይላሉ። ግን ሰው ስጋና ያለ ምንድን ነው? በዓል ነው አይደለ? እንደዚህ የመጣ አሁን እኮ የምታንሰውን በቃ ቅናሽ ፈልጌ እኮ ነው ያነሷት። በቃ የመጨረሻው ዝቅተኛው 13 ነው። እኮ አዎ፣ ያሳዩአቸው። አዎ እንዳቅም እኮ ነው። አዎ እኮ አዎ። ስንት ነች አሁን እቺ? ይሄማ ለእንትን ነው እኮ ትንሽ አልኳት። እንደ ያነሷት 13 ነው። እሺ ይሄ ስንት ነው? አስራ አምስት መጨረሻው ነው ነው ወይስ ክርክ መጨረሻው? በጣም ተወዷል። እሺ ዝቅተኛ የምትለውን ስጠኝ እስኪ። የት አለ እችን? እኔ ያነሷት መጀመሪያ ስንት ናት? እንዳሸው ሰባት ልውሰደው። ሰባት አዋጣም። ጥሩ ዋጋ ነው አይደል መዘር የሰጠሁት? ጥሩ ዋጋ እኮ ነው። አረ ተው ተው፣ አርብታችሁት አይደለም? ውድ ነው።
አዮ ይሄ የኔ ዋጋ ነው ደግሞ ያዋጣን አንተም ደግሞ አትጎዳበት ሰባት ዋጋ ነው አረ ተው እንትዛዘው ካትራፊ ነው የገዛው አንተ ካትራፊ ነው አንተ አትራፊ ሳይሆን መልካም በዓል ብለናል። ወይ ከበዓል በኋላ ነገም አርብ ነው። ከበዓል በኋላ ይሻላል። ከበዓል በኋላ ይቀንሳል። ወይ ሐሙስ ወይ ቅዳሜ። እንዴት ነው እንዴት አየው ይሄ ነገር? የዓመት በዓሉ ገበ ሊቀር ነው መሰል። እንመረቃለን ብለን ነበረ ልንገዛ የመጣ ነው ግን ከባድ ነው። ዶሮ እንደዚህ ከሆነ በጉ እንግዲህ እንዴት እንደሚሆን ግራ ነው የሚገባ። እንግዲህ የበጉ ዋጋ ደግሞ አትሰቡ። ከዶሮ አንጻር ስናየው ባይሆን ጥሩነቱ ነገ ሮብ ነው፣ ስለዚህ ስጋ ይበላል። ስለማይበላ ያው ሐሙስና ቅዳሜ ዋጋው ይሻሻል ስለምናስብ ስለሚችል በዚህ አጋጣሚ። ግን ደግሞ እኮ ስጋ ያው ብዙም ለሰውነት እኮ እንዴት ነው ያው በቃ ፕሮቲን አድርጎ ይሰጣል። ከድንች እናገኘዋለን። ስለዚህ ድንች ሞክራለን። ከብዙ ነገሮች ይገኛል። እንደውም ሮብ ነው በዓመት በዓሉ በድንች እንገድፍና ሂደን ቤት ማሳመን አለብን ይመስላል። ዋጋ ጭማሪ ቃዎች ላይ አሁን ዋጋ ጭማሪ አለ። ምክንያቱም አሁንኛ አዲስ አበባ ላይ ስናስጨነው በጣም ጭማሪ አለ። ግን እዚህ ጋር ደግሞ መጥቶኛ በጭማሪውም ቀርቶ ማለት እኛ ያን ያህል እናገኘውን ሳናገኘም ለመሸጥ እናስመጣ ግን የሚጠይቅ የለም። ተስፋ የሚባል ነገር የለም። አሁን ዛሬ በዓል ነው እንግዳ
የባል ስራ ነው ታውሩ በቃ እናንተ እንደያየን ማለት ነው ዛሬ ቅርቆስ ቤተክርስቲያን አካባቢ ወይም በተለምዶ ደረቦ የሚባለው አካባቢ ነው። የበክተራ ገበያ ዋጋ ቼክ እናረጋለን። እንቁላል ስንት ነው? 15 15 እሺ። ምን ደግሞ እንሰማው? ያ ያ አዚም እንዴት ነው? ቀለል ብሏል አይቲ ዝናቡ ተበትኖበት ነው ታልመሰለኝ። ሰዓቱም እየሄደ ስለሆነ ሮዚ አካባቢ ፊልም አይተፈቀደም። ባ በ50 ሳንቲም ፊልም ቤት የእንድ ፊልም ነበር። አዎ የእንድ ፊልም በደጉ ጊዜ ብዙ ነገር አሳልፈን አለዚህ ያው እንግዲህ እንደምትመለከቱት ተመልካቾቻችን ያው በዝናቡ ምክንያት ሰዓቱን ስለሄደ ብዙ የገበያ የበገበያው ቀዝቀዝ ብሏል። ቢሆንም ግን ምን ያክል እንደሆነ ዋጋውን አብረን እናያለን። በጓን ስኪችን ታይቁ ስንት ናት እቺ በጓ? አራ ሁለቱ ስንት አወጣች? 3600 እቺኛዋስ? ይሄ ቀንዶ የዞረ የሚባለው ይሄን አይደል? እቺም ተሽታለች። ስንት ነው? እቺም ተሽታለች። ስንት ነው? ስንት ናት? ስንት? 55 ተወዷል። እንዴት ነው ሰውዬ ገዛ ነው ግን በዚህ አሁን በመጣራው ዋጋ? ልዩነት እኮ ብዙም የላቸው ሁለቱ ልዩነት ብዙም የላቸው። አይ አይ እቺ ጨብጣለች። እቺ ላታላት አረ ላታላት ሳ እስኪ መጨረሻው ስንት ነው? መጨረሻው ያልተሸጠችው በቃዬ በቃዬ መጨረሻው ቅናሽ የለውም። እኔ ያል ማለት ይችላል ደስ ስለሸጣሉ ደስ ካላለ ከሆነ እሱ ማለት ነው። ግን ያው አንተም ደግሞ አስተያየት አድርገህ አሁን ዝናብቷቸው ነው እንጂ ወፍራም ነበሩ ሊልን ነው። ከዚህ ደግሞ ሻል ያለ ደግሞ በዋጋ ቀነስ ያለቃለን እስኪ እስኪ ነው ሞክረና እንመለሳለን። ስንት ነች? ስንት ነች? ጥርሱ ነው የሚታይ አይደለ? በግ ጥርስ አልሸረፈም ነው አይደል? እስኪ ክልቴ ነው ገና ይሁን እንደዚህ ነው የሚታዩ? አዎ ጥርሱ አልሸረፈም ወርሻሉላ። ስንት ነች? ስንት ነው? እቃ ነው እቃ ነው። እሱማ ስንት ነው ዋጋው? መጨረሻው ዋጋ እ የወገራ በግ ነው አሪፍ የሚባለው እና መጨረሻው መሸጫው ስንት ነው? ስልሳ ሶስት ነው የነበርክ? አምሳ ምናምን ቤት አይደል የነበርክ? ስልሳ ስምንት ነው ያልክ ነበር? ቀንስ ግድ የለም አይከርክር እንጂ እሱማ አሪፍ ነው። ይሄ ጨብጧል። መጨረሻው ስንት ነው? አሁን መጨረሻውን ተናገር፣ መጨረሻውን ተናገር። አሁንም እዛው ቤት ነህ። ስልሳ ቤት አልወጣም እኮ ይሄ አሁን በቃ 3500 ነው መጨረሻው ዋጋው። ይሄ አሁን የሚሆነ እ አያዋጣም እንደዛ ያዋጣል። ምንም ባር በትርፋለ። ስንት ነች እቺ?
85 አረ ሙሉን ጥራው እስኪ 8500 ማለት ነው። ከበድ ይላል ደሞ ያንተ ሰምተዋል ነው ጆሮ ይላል ከበድ ይላል እሱ ደሞ ሴት አይደለች ሴት ናት ወንድ ነው አንዱ ወይት ዶ ነው አንዱ ያው ስራው አሰራበት ማለት ተሰብሮ ነው በጣም እስካሁን ከጠየቅነው ውዱ ይሄ ነው 8500 ነው 8500 ምን መች ገዝተ ነው አቅማችን እኮ ተፈታተንን እኮ አጣራው ነው መጨረሻው አለ ስንት ነው መሸጫው የማታ ገበያ ነው ቀንስ እንዳሻው በቃ 4 እ ተቀራጣ ነው አይደለም አይ ለዛ ነው ጨመርክብን አይ ገዥን አይ ግድ የለም ለዛ ቆራ ጨመርክብን ብሎ መሰለ ዲያስፖራ ናቸው አላችሁ መሰለ ቀረጻ ሲኖር መጨረሻ መሸጫው ስንት ነው መጨረሻ የሆነ ዋጋው ነገርን በቃ ዘመታችን ነው ባራት ሁለት አይገዛም አሁን ቅርብ እየጠየቅናቸው ራስ ዋጋዎች አይረከሱ በጣም አስወድደዋል ምንድነው የተለየ ነገሩ በጉ ምን የቤት ስራዎች ምናምን ይሰራል አመፈላት በቃ አላ ስምንት ምን የተለየ ነገር ነው 8000 ብየ ነው በጣም አጠራርን ከፍ አደረከውና እኛም ለመገመት ከበደ ቀንዱ ደሞ ራሱ ያስቀንሳል ከበደው የቀንዱን ቀንስ ቢያንስ የዚህን ያንስ ያዝል አረን ቀንዱ የዞረ እኮ ይባላል ሲታይ ደስ የሚል ቀንዱ የዞረ ነው ለምትፈል ቀንዱ የዞረ በግም ሲባል ምን ሰነል እስኪ ቀንዱ የዞረ ሌላ ነው ግን በጣም ውድ ነው እንግዲህ ዋጋ ራሱ ሰው ከገዛ ግን አሳውቀኝ ቀንዱ የዞረ በግ የትኛው ነው? ጠጋበል ጠጋበል ቀንዱ የዞረ በግ ስንት ነው? ሸርፏል አልሸረፈም? እስኪ ገና ግልገል ነው? ቦርሻል ቦርሻል እንግዲህ መጨረሻው ስንት ነው? ከአራት ግዛው ከአራት ግዛው ቀንስ እንጂ የመጨረሻ የምትለው ከአራት ማለት ስንት ከአራት? 54 አምስት ዋናው ቤቱን እኮ አልጠራችሁት እኮ እኛ ወረዳችን እያሰብን እኮ መጨረሻ መሸጫ ስንት ነው? 53 ሲያነስ ያለ ይፈልግልን እስኪ አሁን እኮ አቅማችን እንደ አቅማችን የሚሆን አድርግን ባዶ ነው ወገቧን 48 3 አያዋጣም አራት 3 ሙሉ